በኢትዮጵያ አዲሱ የኮቪድ-19 ዝርያ የሆነው ዴልታ ቫይረስ በከፍተኛ ደረጃ እየተሰራጨና ጉዳት እያደረሰ መሆኑን የኢትዮጵያ የህብረተሰብ ጤና ኢንስቲቱት አስታወቀ የኢንስቲቱቱ ዋና ዳይሬክተር ዶክተር ጽጌረዳ ክፍሌ በአገር አቀፍ ደረጃ ከመስከረም 10 እስከ መስከረም 16 2014 ዓ ም ውስጥ ከተመረመሩት 57940 ሰዎች መካከል 8753 ሰዎች በቫይረሱ የተያዙ ሲሆን የመያዝ ምጣኔው ደግሞ 15 በመቶ እንደሆነም ገልጸል

ፐርሰንት ደቡብ 24 ፐርሰንት በመያዝ ምጣኔ በማስመዝገብ የስርጭት መጠኑ ከፍ ማለቱን የሚያሳይ ሆኗል በሀገር አቀፍ ደረጃ በተመረጡ 14 ከተሞች ላይ የኮቪድ-19 መከላከያ መንገዶችን ትግበራ ዝቅተኛ መሆኑ ና በህብረተሰቡ ዘንድ ከፍተኛ የሆነ መዘናጋት እንዳለ ለማወቅ ተችሏል በመሆኑም የኮቪድ-19 ስርጭትን ለመከላከል ና የሚያስከትለውን ሞት ለማስቆም መላው ህብረተሰብ አመራሩ የሃይማኖት አባቶች ትኩረት ሰጥተው መስራት እንደሚገባ ኢትዮጵያ ገልጿል በተጨማሪም ሁሉም እድሜው ከ18 ዓመት በላይ የሆነው የማህበረሰብ ክፍል የኮቪድ-19 ክትባትን በመንግስት ጤና ተቋማት በመሄድ መውሰድ እንደሚገባ መግለጹን ኢንስቲቱቱ አስታውቋል